በአፍሪካ ቀንድ ያለውን ምቅ የልማት አቅም ወደ ጥቅም በመለወጥና ሰላምን በማረጋገጥ የተሻለ ቀጠናን ለመፍጠር የአካባቢ ዩኒቨርሲቲዎች ሚናቸውን በአግባቡ ሊወጡ እንደሚገባ የሰላም ሚኒስትር ብናልፍ አንዷ አለም ገለጹ የሰላም ሚኒስቴር በምስራቅ አፍሪካ ከሚገኙ ዩኒቨርሲቲዎች እንዲሁም ከአርጌሳ ና ጅቡቲ ዩኒቨርሲቲዎች ጋር በመተባበር ያዘጋጀው ቀጠናዊ ሰላም ግንባታ ዘላቂ ልማትና አካባቢ አብሮነት ላይ የተኮረ ኮንፈረንስ በድሬዳ ከተማ ተካሂደዋል የሰላም ሚኒስትር ብናልፍ አንዷ አለም በዚህ ወቅት ባደረጉት ንግግር ከፍተኛ የትምህርት ተቋማት ና ቀጠናዊ ችግሮችን በመቅረፍ የሰላም ግንባታና የጋራ ልማትን ለማረጋገጥ እንዲሁም የአፍሪካ አጀንዳ 3 ን ለማሳካት ከፍተኛ ኃላፊነት እንዳለባቸው ገልጸዋል በኢትዮጵያ ላንድ ና ጅቡቲ መካከል የጋራ የትብብር ጉዳዮች ላይ ተቀናጀ ስራ ለመስራት የቀጠናው ከፍተኛ የትምህርት ተቋማትን የማቀናጀት ና በጋራ እንዲሰሩ የማድረግ ስራ መጀመሩን ተናግረዋል ኢትዮጵያ ለአህጉራዊና ቀጠናዊ ሰላምና ልማት መረጋገጥ እየተጋች ነው ያሉት ሚኒስትሩ የአፍሪካ ቀንድ እምቅ ሴቶችና የልማት አቅሞች ያሉበትና ሰው ሰራሽና ተፈጥራዊ ችግሮች ያሉበት መሆኑን ጠቅሰዋል ለመሆኑም የከፍተኛ ትምህርት ተቋማት የአካባቢውን ምቃቅም በምርምር በመለየት የጋራ ሰላምንና ልማትን ለማረጋገጥ እንዲተጉ ጥሪ አቅርበዋል ለዚህም በኢትዮጵያ ጅቡቲና ሶማሊላንድ መካከል የህዝብ ለህዝብ ትስስርን በማጠናከር ድንበርስ ዘለል ትብብር ይገባል ነው ያሉት የሰላም ሚኒስትር ዴታ ዶክተር ከይረዲን ተዘራ በበኩላቸው በቀጣናው የሰላም ግንባታና ዘላቂ ልማትን እውን ለማድረግ እየተሰራ ነው ብለዋል ቀጠናው ግጭቶች የሽብር እንቅስቃሴና ሌሎች ችግሮች የሚታዩበት ሲሆን በተለይም ለድርቅ ጎርፍና ለበረሃን በጣ ችግሮች ተጋላጭ መሆኑን ጠቅሰዋል የተጠቀሱትን ችግሮች በዘላቂነት በመፍታት የተረጋጋና በልማት የተሻለ ቀጠናን ለመፍጠር በጋራ መስራት እንደሚያስፈልግም አንስተዋል ለዚህም የቀጠናው ከፍተኛ የትምህርት ተቋማት ምርምሮችንና ቀጠና ውይይቶችን በማድረግ የፖሊሲ ሀሳቦችን የማቅረብ ኃላፊነታቸውን እንዲወጡ ተጠብቀዋል ምክትል ከንቲባ ና የንግድና ኢንዱስትሪ ኢንቨስትመንት ቢሮ ኃላፊ ሀርቢ ቡህ ኢትዮጵያ ጅቡቲ ና ሶማሊላንድ በታሪክና በባህል ጥብቅ ትስስር አላቸው ብለዋል ከፍተኛ የትምህርት ተቋማት ለዘመናት የዘለቀውን ትስስር በጋራ ልማት ለማጠናከር ጉልህ ሚና እንደሚጫወቱም ተናግረዋል ሁሉንም ያካተተ የትምህርት ደራሽነት ፍትዊ የሆነና የጋራ የህብረተሰብ ተጠቃሚነት የሰውይል ግንባታና መሰል ጉዳዮች ላይ በምርምር እንዲያግዙም ጠይቀዋል የድሬዳዋ ዩኒቨርሲቲ ፕሬዚዳንት ዶክተር ኡባ አደም ከፍተኛ የትምህርት ተቋማት የጋራ የሆነውን የነገ ጣፈንታ ለማሻሻል እና የጋራ ሴቶችን እና የመልማት አቅሞችን ወደ ጥቅም ለመለወጥ ከፍተኛ ሚና እንዳላቸው ተናግረዋል ድሬዶ ዩኒቨርሲቲ ከቀጠና ከፍተኛ የትምህርት ተቋማት ጋር በምርምርና ና መማር ማስተማር ዙሪያ በቀንጅት እየሰራ መሆኑን በመጥቀስ በቀጣይም ለቀጠናው ዘላቂ ሰላምና ልማት በትጋት እንደሚሰራም ገልጸዋል